ولتشي أزرارات قطر أقل قوت ماتش وده بيت سمتا كونكريتنا فيرو بيت وسط مجيب وسط وردو نبر النازا وسط تقوى تشارت ودكوت إجري فيرو وسط قبالنا صوص بوتا تزبر إجرين كفار جيسي تنيا دام لك مورا لبيتا ملسينا لبلا يرقى سو التامامال إندي تقل قاي هونو يسبرال إندي دوان قريا رقل يسبرال إندي تلات بسولا يسرات تلا يمن لقر بابتك الستام درجة بعلم درجام وري بتام عيلة نيا وري نبر جزيو سيدرس إخزابر سو متان تامين على اللي قالوا إن لكم هو إخزابر من فصل النبي وذكر يا زوج إندم سارا أمين وال ተመልካቾቻችን ግሎሪ ኦፍ ጋድ ቲቪ ነው እየተከታተላችሁ የምትገኙት እግዚአብሔር በዚህ ቤት ውስጥ ካደረጋቸው ታላላቅ ተአምራቶች መካከል አንዳንዶቹን ይዘንላችሁ እንቀርባለን ዛሬም ደግሞ አንድ ባለ ታሪክ ይዤላችሁ ቀርቤያለሁ ምስክርነታቸውንም ከሳቸው እንከታተላለን ማለት ነው መልካም ጊዜ መልካም በዓል እንግዳችን እንኳን ደህና መጡ እንኳን ሰላም ቆዩን እስኪ ለፕሮግራማችን መግቢያ እንዲሆን ራስዎትን ያስተዋውቁናል የት ቤተ ክርስቲያን አገልጋይ እንደሆኑና አሁንም ያገለገሉበት ያሉበት ቤተ ክርስቲያን የነግሩና እንጀምራለን እሺ ጌታ ኢየሱስ ይባረክ ስሜ ወንጌላዊ ኤልያስ ጀምበሬ ይባላለሁ የማገለግለው ሜታ አቦ መካነ ኢየሱስ ነው እዛም ወደ ገጠሪም ወደ ከተማም ሂጄ ወንጌል አገልግላለሁ እንዲዛም አገልግሎቴ ወደ ገጠር ነው እዛ ቸርች ይከፍታለሁ እና በዛ ምክንያት አሁን ዛሬ እንደጋጣሚ ጊታርርቶን ደስ ብሎን ዛሬ በዚህ ቲቪ ቀርቤያለሁ መልካም በጣም አመሰግናለሁ ጥሬና ክብረው ስለመጡ ከአሉበት ቦታ እዚህ ድረስ ዋጋ ከፍለው እንደመጡ መንገድም ዝግ እንደነበር ነግረውኛል እጅግ በጣም አድርጌ አመሰግናለሁ ወንጌላዊ ወደዚህ ቸርች ሲመጡ አስተውሳለሁ እኔም አይቼዎት ነበር በሁለት ክራንች ነበር የመጡት እና ከበር ሲገቡ ጀምሮ እያየዋችሁ ነበርና ምንድን ነበር የተፈጠረው ምን ሆኖ ነበር ወደ ቤተክርስቲያናችን በክራንች የመጡት ምን አይነት ጊዜ ነበር ያሳለፉት ምን አደጋ ደርሶቦት ነበር እስኪ ስለሱት እንሻጫውት አው ጌታ ይባረክ እግዚአብሔር መልካም ነው 2014 ሚያዝያ 21 ካ ገጠር አገልግሎት መጥቼ ወደ ቤት ሲመጣ ወደ 3 ሰዓት ተኩል ቤት ደርሼ እና ጨለማ ጊዜ ነው ዝናብ አለው እና ብዙ ሰዎች ተፈውሶ ነበር ሰዎቹን ከቃልቻ ቤት ጌታን አገኝቶ የዳኑ ህዝቦች ብዙ አሉ ነበሩ በዛን ቀን እና ከዛ ሲመጣ ቤት ገብቼ ልብሴን ቀይሬ ወደ ሽንት ቤት ይየርኩ ያለ ሆነ ኮንክሪትና ፌሮ ቤት ውስጥ ምግብ ውስጥ ወርዶ ነበር እና እዛ ውስጥ ሲገባ ተሻትቼ ወደኩትና እግሬ ፌሮ ውስጥ ገባና ሶስት ቦታ ተዘበረ ሶስት ቦታ ተዘበረና እዛ ምንም መፍትሄ አላገኘው አስተጋሪ ጊዜ ነው ማታ ነው እዛ ክርስቲያኖቹን ጠረውና ክርስቲያኖቹ መጥቶ ቀጥታ ወደ ኮሪያው ስለወሰዱ ኮሪያው ስለሰደ ሶስት ቦታ ተሰበረው ግሬ ከዛ እዛ ጋር ብዙ ገንዘብ አውጥቼ ወደ 84000 ከባቢ አውጥቼ ምንም መፍትሄ አላገኘው ብረትና ጀሶ ብቻ ነው ምንም የተደረገ ነገር የለም እና አራት ሁለት ወር በዚህ ተኛውና ከሁለት ወር በኋላ እነሱ ያሉት እግሬን ከፍ አድርግና ተኛ ብሎ እና እግሬን ከፍ አድርጌ ሲተኛ ደም ደግሞ ወደ ልቤ ተመለሰና ልቤ ላይ ረጋ ልቤ ላይ ሲረጋ አሁን ደግሞ ተመልሼ ዘውድቶ ብስራ ነበርኩት ዘውድቶ ብስራ ወደ ሁለት ወር ቆየው ከዛ መፍቴልም ዳም ይረጋው ሰው በልቡ ይረጋ ሰው መፍቴልም ብሎ የቲም ቦታ ደውሏል ብዙ ሰዎች አሉ ደውሉ ወደ ውጭ ማገር ምን መፍቴልም
ከእግዚአብሔር በስተቀር መፍትሄ አይገኝም። ሰውየው ስራው ምንድነው? ወንጌላዊ ነው። ታዲያ ለምን ያሰልም? የጸሎት ቦታ ለምን ይሄድም? ጸጋ የተለያየ ነው። ለሚሄዱ ይዛጋ አይጸልም የሚል ሰዎችም ብዙ ይመክሩኛል። እኔም ልብ ያለ አውቃለሁ። የእግዚአብሔር ስራ አውቃለሁ። እግዚአብሔር እንደሚሰራ አውቃለሁ። አምነዋለሁ። ከዛ የተነሳ እና ቆየውና መስከረም 2015 መስከረም 10 እዚህ መጣው። በሁለት ግራንች ነው የሚሄደው እና እግሬ ላይ ጄሱ ነብረት አለው። ተመልሶ ደግሞ ይሄ ነገር ደግሞ ከባድ ነገር ነበር። በሽታው ከባድ ነው እና በጣም በሁለት ሰዎች ሶስት ሰዎች ነው የሚረዱ ክርስቲያኖች አሉ። እና ክርስቲያኖች በኔ ላይ በቃም በጣም በጣም ዋጋ ከፍሏል። በጣም ዋጋ ከፍሏል። እግዚአብሔር ይባርካችሁ ይላለው እና መጣውና እዚህ ሰዎቹ እዛ አትሄድም አሉ። ሌሎቹ ቲቪ አራ ጋር ኤዴ ለምን እዛው ነቀምት አትሄድም አሉ። ነቀምት መሄድ በጣም ሩቅ ነው። ሁለተኛ ደግሞ መንገዱ አስቸጋሪ ነው። አንድ ልጅ አለ እኔ ያውቋለሁ። በገጠርም በከተማ ሄዶ የሚያገለግል ከነቢይ መሰረት ታዬ ጋር አብሮ የሚሰራ አንድ ሰው አለ። እሱም ይሰራል አይቼዋለሁ። እግዚአብሔር በሱም ቀብቶ አስነስተዋል። ስለዚህ እኔ እሱ ጋር ሄዳለሁ ብዬ ቀጠሮ ነበረኝ። ቀጠሮውን ትቼ ቀጥታ እዚህ ወጣሁ። ቀጥታ እዚህ መጣሁና እዛ ጋር እዛ ቁጭ አልኩት እና ጊዜው ሲደርስ የእግዚአብሔር ሰው መጣና እዚህ ጋር አመጡኝና ታምናለህ አሉ። አዎ አምናለሁ። እኔ ደግሞ እግዚአብሔር መንፈስ በነቢዩ ዘካርያስ ውስጥ እንደሚሰራ የእግዚአብሔር መንፈስ አሁን ደግሜ ላለው በነቢዩ ዘካርያስ ውስጥ እንደሚሰራ አምነዋለሁ። አምኜ ነው መጣሁ። ደግሞ እወደዋለሁ፣ ምክንያቱም የእግዚአብሔር ሰው በጣም ውስጡ እንዲሁ ይታያል። እንዲሁ ውስጤ ሰላም አገኘው ሲያይ እና እንዲሁም ሌላ ቀኑ ይመጣለሁ ብዬ አስቤ አልነበር። ሳይሰበር በፊት ሳይተማ በፊት እኔ ይመጣለሁ ብዬ ከሱ ጋር ወንጌል ይሰራለሁ ብዬ ውስጤ ነበር። ምክንያቱም ገጠር ሄዶ ያገለግላል። የሚገርም ገጠር ሄዶ ወንዙን ተሻግሮ ፀሐዩን ችሎ መንገዱን ችሎ ጭቃውን ችሎ ያገለግላል እና ከሱ ይሄ ሰው ጋር ዋጋም ከፍሎ ከፍዬ ወንጌል መስራት ይፈልገዋለሁ። እኔ የገጠር አገልጋይ ስለሆንኩ በጣም ደስ ብሎኛል። አገኘው በቃ ብዬ ጓደኛ አገኘው ብዬ ደስ ብሎኛል። ምክንያት ደግሞ እግዚአብሔር ምክንያት ሆኖ መጣውና እዛ ጋ ጸልዩልኝ። ሲጸልዩልኝ እውነት እውነት ላለው በእውነት ነው የእግዚአብሔር እሳት በውስጤ ገባ። ሲገባ አንድ ሁለት ሶስቴ ግንባሬ ላይ እጅውን ጫኑ። ከዚህ በኋላ ደግሞ እግሬን፣ ከዚህ በኋላ ደግሞ ደረቴ ላይ። የሚገርም እኔ የስብራቱ ነው እንጂ የውስጤም አልነገርኩም። በልቤ ላይ የረጋው ደም አልነገርኩም። ስብራቱ ይታያል። ጀሶ አለው፣ ፋሻ አለው፣ እንትተሽ ደጓሉ እና እዚያ ጋር አገልጋዮቹ በጣም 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 የእግዚአብሔር ሰዎች ናቸው። በጣም ተቀበሉኝ፣ በጣም ቦታ ሰጡኝ። በጣም እውነት ሌላ ቦታ ብዙ ነገር ይታያል፣ ግን እዚህ ጋር ለየት ያለ ትክክለኛ የወንጌል ስራ ነው። ትክክለኛ የመንፈስ ቅዱስ አቀባበል ነው። የመንፈስ ቅዱስ አቀባበል ነው። ደስ ብሎኛል። በዛ መጠውና ጸለውልኝ። ከዚህ በኋላ እግሬ የሆነ እሳት መጣነት የሆነ ተጋጠመኝ። ተጋጠመኝና ደስ አለኝ። ከዚህ በኋላ በሁለት ክራንች ነው የሚሄደው። በቃ ተስፋ ቆይቻለሁ፣ ተስፋ ቆይቻለሁ። ብዙ ነገር ነበረ፣ ተስፋ ቆይቻለሁ በጣም በቃ። ክርስቲያኖቹም ሰለቹ፣ ብዙዎቹ ሰለቹ። የሰለቹም አሉ፣ ያልሰለቹም አሉ። እና ይሄ ብቻ አይደለም፣ ሰው ይታመማል። እንዴት አገልጋይ ሆኖ ይሰበራል?
እንዴት ወንጌል ያገለገለ ይሰበራል? እንዴት ጠላት በሱራ ይሰጣላ? የምን ነገር በቤተክርስቲያን ደረጃ በአለም ደረጃ ወሬ በጣም አይለኛ ወሬ ነበር። አይለኛ ወሬ ነበር። አይለኛ ወሬ የውሸት ወሬ በቃ የትዝብት ወሬ እና ብዙ መንፈሳዊ የሚያደክም ጉልበቱን የሚላላ አይለኛ ወሬ ነበር። ግን እግዚአብሔር እግዚአብሔር ነው። እግዚአብሔር እንደሰው አይደለም። እግዚአብሔር መልካም ነው፣ የሚራራ አምላክ ነው፣ ፈዋሽ ነው። እና በዛው ጋር ጸሉ እግዚአብሔር ሰጸሊ እግሬ ተቀጠመ። በሽታው በጣም ከባድ ነበር፣ አስቸጋሪ ነው። ሶስት ቦታ ነው አጥንቱ የተሰበረው። ሶስት ቦታ ነው አጥንቱ የተሰበረው እና ማይዳ ይችልም። ብቻዬ ነኝ ቤት ውስጥ ብቻዬ ነኝ። አንድ ልጅ ቢያለኝ እሱ ብቻ ነው ከኔ ጋር የሚጨነቀው። እና በዛ ምክንያት እግዚአብሔር በነቢዩ ዘካርያስ ወደ እኔ መጣ። ደረሰኝ ማለት ነው። ኢየሱስ መጣና በሱ በኩል መጣ እግዚአብሔር። አዎ እውነት ነው። በሱ በኩል መጣና ህይወቴን ቀየረው። ዛሬ እንደዚህ ሰው ሆኜ መምጣቴ በጣም ደስ ብሎኛል። በጣም ደስ ብሎኛል። ጌታ ኢየሱስ ይባረክ። እሺ ወንጌላዊ፣ እንደነገሩን ከሆነ ህክምና ቦታ ሄደው ነበረ። የነገሩት የመጨረሻ አማራጭ ምን ነበረ? እንደነገሩኝ ደግሞ ወንጌላዊነት አገልጋይ ነዎት፣ በእግሮት ብዙ ቦታ ይንቀሳቀሳሉ እና ምን ነበረ የመጨረሻ መፍትሄ ብለው የነገሩት ነገር? እስኪ ዶክተሮች ይሁን ሻ ወይም በራሱት ሌላ የተጠቀሙት ለመዳን ያደረጉት ጥረት ካለ ምን ነበረ ያሉት? መጨረሻ የነገሩኝ የአድቨንቲስት ፈሊሽ ሐኪሞች የኮሪያ ተስፋ የለውም፣ ከእድሜ 40 በላይ ተስፋ የለውም። አሁን ትክክለኛ ወደ ቦታው የሚመልስ አይደለም፣ ይህ እንደ መስታገሻ ነገር ነው አሉ። ጄሶ ትንሽ ብረቱም ትንሽ ነው፣ መስታገኛ ነገር ነው እንጂ ተስፋ የለውም አሉ። ከነሱ ተስፋ የለውም፣ ከዘውዲቱ ተስፋ የለውም። በአጠቃላይ ሐኪም ቤት ወስዳል፣ ከውጭም ከውስጥም ተስፋ የለው። ማሄድም አይችልም፣ መፈወስም አትችልም። በቃ ጊዜን ጠብቀ አሉ። አንደኛ ኮሪያዎቹ እንደዚህ አሉ፣ እግሬ የተሰበረው። ሁለተኛ ዘውድቱ ሳምባይ ላይ የረጋው ደም ተስፋ የለው አሉ። ከዚህ በኋላ ለእግሬ ብቻ የለም፣ ከብዙ በሽታዎች ተፈወስኩት። እውነት ተፈወስኩት፣ እውነት ይላለው። በእውነት ከብዙ በሽታዎች ዳንኩት፣ ጠላት የወረወረው በሽታ ዳንኩ። ከዚህ በኋላ በየወሩ መቴ ትወስዳለ መድኃኒቱ አሉ። ከዚህ በኋላ ደም አንዴ ይቀላል፣ አንዴ ደግሞ ይወፍራል፣ አስቸጋሪ ነው። አንዴ በጉባ አፍንጫ ሊወጣ ይችላል፣ በመንገድ ትወርቃለ፣ ተስፋ የለው። በቃ ከቤት መትውጣ በቃ ምናምን ብዙ ነው፣ ብዙ ነገር አወሩ እና ኢየሱስ ደግሞ እንደዚህ አላለም። ኢየሱስ ደግሞ ፈጽሞ ከበፊቱ ይልቅ እግዚአብሔር ኢየሱስ ካለው በሽታ አስወግዶ አዳነኝ፣ ተፈወሻለሁ። የተፈወስኩትበት ቦታ ቸርች ቤተ ክርስቲያን ደግሞ በነቢዩ ዘካርያስ ቸርች እዚህ ጋር ጸልዮን ይሄ ነው። እዚህ ቦታ እዚህ ቸርች ነው ተፈወስኩት። ስለዚህ እኔ እዚህ ቤተክርስቲያን ለወንጌሉም ለእግዚአብሔር ሰው ለዚህ ቤተክርስቲያን ትልቅ አክብሮትና ትልቅ ፍቅር አለኝ። ደስ ብሎ ጌታ ይባረክ። ቅድም እንደነገሩኝ እንግዲህ በሁለት ክራንች መጥተው
እዚህ ቦታ ላይ የእግዚአብሔር ሰው ነብይ ዘካርያስ ወንድሙ ጸልዮሎት ክራንቾቹን እንደጣሉ ወደ ቀድሞ ጤንነቱ እንደተመለሱ ነግረውኛል። እስኪ የፈውሱ ሂደት ምን ይመስል ነበር? ወዲያው ነው ወይስ ደግሞ ከጊዜ ወደ ጊዜ ነው የተሻለው የመጣው? ከጸለዩለት በኋላ ከዚህ ከሄዱ በኋላ ምክንያቱም እስከዛሬ ሲያሳልፉት ከነበረው ህይወት አንጻር አነጻጽረው ይንገሩኝ እስኪ ምን ነበር ፈውሶት እንዴት ነበር ወይ ደግሞ ከዛ በኋላ ያሉትን የጤንነት ሁኔታ እስኪ ይንገሩኝ። ክብር ለኢየሱስ ይሁን እውነት ነው ቆንጆ ጥያቄ ነው ደስ ብሎኛል። አንዳንድ ጊዜ ትንቢት የሚቆይ ትንቢት አለ የሚቆይ ትንቢት አለ የሚቆይ ፈውስ አለ። የኔ ግን አንድ 3 ደቂቃ 2 ደቂቃም አልፈጅም። የእግዚአብሔር ሰው ግንባሬን አንድ 3 ከነክ በኋላ ቀጥሎ ደግሞ ልቤ ላይ ይጀንቀላል በኋላ ቀጥሎ ደግሞ እግሬን ሰብረው እግሬን ስመቱ በኋላ በዛውና ነው ተነሳው እና ክራንቹን እዚህ እዚህ ጋር አድርጌ ክትሽ ጋር አድርጌ ነው ወደ ቤቴ ገባው ምክንያቱም ክራንቹ እዚህ አስቀምጬ አሁን ወይ ወደ ቤቱ ወሰድኩት። ምክንያቱም ክራንቹ የሰጡት ሰዎቹ አንደኛ እንዴት ነው ተፈወስከው አሉ ተሰልዩልኛል። ስለዚህ ክራንቹ የታለ ታዲያ? ክራንቹ ወይ ጥሌ ሊሆን ይችላል አለ ቤት ነው እኔ ጋር አለው ለሰጣቸው። ስለዚህ ነው ክራንቹን አስቀምጬ እንደገና ወይ እዚህ የገባሁት ምክንያቱም ለነሱም እምነት እንዲሆንላችሁ አውቆ ነው። ክራንቹ ሌላ ቦታ ጥሎ ነው ሊሆን ይችላል ሰው አስቸጋሪ ስለሆነ እና አንድ ደቂቃም ሁለት ደቂቃም አልፈጀም። የእግዚአብሔር እሳት የእግዚአብሔር መንፈስ በነቢዩ ዘካርያስ ወንድሙ ውስጥ እሱ እጄን ጭኜ ስጸልይ በዛው ነው ተወስኩት እንጂ ጊዜውን ገደቡን ሰዓቱን ወራቱን ወስዶ አይደለም። አዎ እንደዚህ ነበር። ክብር ለጌታ ይሁን። አሜን አሜን። በጣም ደስ ይላል። ወንጌላዊ እስኪ እርሱን ያውቁት የነበሩ ሰዎች ምን አሉ? እንደዛ መታመሙን ሲረዱት የነበሩ ሰዎች ወይም ወደዚህ ሲመጡ አብሮአቸው የመጡ ሰዎች ከነበሩ ወይም ደግሞ ስታገለግሉ እንግዲህ በእነዛ ቀናት ውስጥ ከአገልግሎት ርቀው ነበረ ከመንቀሳቀስ እንግዲህ መንቀሳቀስ ከልክሎት ነበር እርግጠኛ ነኝ የደረሰው። አዎ የዛን ሰዓት ያጡት ሰዎች አሁን ላይ ተፈውሰው ክራንቹን ጥለው በእግሮት ሲንቀሳቀሱ ሲያዩ ምን ነበር ምላሻቸው? እስኪ ተመልካቾች። ጌታ ይባረክ። ብዙ ታሪክ አለው እና አንዴ ምን አሉ ወንጌላዊ አይፈወስም አንደኛ ብዙ የዘመኑ የውሸት ትንቢተኞች የሚተንብዩት ብዙዎች ነቢዮቻቸው አሉ። ወንጌላዊ እግሩ ይቆረጣል ይሞታል አይድንም ብሎ በቸርችም በየቦታው ያወራሉ አውርተዋል። ከዛ የተነሳ ከአሁን በኋላ ለአንተ ደሞዝ አንከፍልም፣ አንተ ከአሁን በኋላ ለወንጌል ቀጣዩ ለፍዳቸው ወንጌል መገልገል አትችልም፣ ስለዚህ ደሞዝ ሁሉ አቁመናል ብሎ መጥቶ ነገሩ እና መጥቶ ነገሩኝ። ጳጉሜ ውስጥ ነው። ጳጉሜ 5 ነበር ያለ ዘመነው የነበረው 5 ያለ ጳጉሜ 5 መጥቶ ነገረኝ ዳሞሰን ከፍልም ብሎ ቸርቹ ሽማግሌው ሰብሳቢ መጥቶ የተለያየ ሰዎች ድምፅ ሰምቶ የሆነ ወሬም ሰምቶ መጥቶ አይድንም፣ እግሩ ይቆረጣል፣ ይሞታል። አንደኛ እግሩ ይቆረጣል፣ መሄድ አይችልም። ሁለተኛ ደግሞ በሳምባው የረጋው ደም ደግሞ ተስፋ የለውም ብለዋል። በቃ እግዚአብሔር እንደዚህ ብሎ ውሸት ራእይና የውሸት ትንቢት የሚናገሩት ብዙዎቹ ነበሩ። መጡና ነገሩ። እኔ ደግሞ ሰምቼዋለሁ እና ከዚህ በኋላ በቃ ተስፋ ያለው አሉ። አይ እግዚአብሔር የጠራኝ እግዚአብሔር ነው። የጠራኝ የሽማግሌ ቤተክርስቲያን አይደለም። የጠራኝ ሰው አይደለም። እኔ የጠራኝ የታመነ ነው።
አምኗለሁ ከስራዬ ከአገሬ እኔም የጠራን ኢየሱስ ዛሬም ኢየሱስ ነው ነገም ኢየሱስ ነው እስከ ዘላለም ያው ነው ደሞዝ የሚከፍሉት ብዙም አይደለም 3000 ብር ነው እኔ በሱ አይደለም የሚኖረው እሱ በሱ አይደለም እሱ ይሄ ነገር በዚህ ነው ጥራት የሄደው ከዚህ በኋላ በቲቪ ላይ አዩና ይሄ ወንጌላዊ አይደለም ነቢይ ዘካርያስ ጸልዮ እኮ ነው የተፈወሰው ወንጌላዊ ኤልያስ ጀምር አይደለም ወይ አይደለም አይደለም ከዚህ በኋላ ወደ ደወሉ ሰዎቹ እግዚአብሔር በነቢዩ ዘካርያስ ውስጥ ሆኖ ሰዎቹን አፋቸውን ዘጋ ጠላት አፋቸውን ዘጋ እውነት ነው ዛሬ ቀና ብሎ አዩ ሌሎቹ መጥቶ ይቅርታ የጠየቁን ሰዎች አሉ እኛ ከሰውን ሰምናን ከይገሌ ነው ከይበሌ ነው ይሄን ብዙ ነገር አወሩት ግን እኔ አውቃለሁ ሰው ሁልጊዜ ያወራል ሰው ስለሆነ ያወራል አዎ እና መንፈስ ቅዱስ እንደሚሰራ ጠላትም ይሰራል ግን አሸናፊው የእግዚአብሔር መንፈስ ነው ክብር ለኢየሱስ ይሁን አሜን እና እነኞቹ ሰዎች አፈሩና በቃ በኋላ ቆየውና ሁሉም ሰሙና አንወዳ አገልግሎቴን ተመልሽ ያለው ደሞዝ እንደገና ተከፈለ አይነሱ የነሱ ደሞዝ ማከፈለ አይደል ማከፈሉ አይደል የኔ ትልቁ ነገር እግዚአብሔር በነብዩ ዘካርያስ ወንድሙ ውስጥ ሆኖ እኔን ስለፈወሰኝ ትልቁ ነገር እኔ ይሄ ነው እና ጸጋው እግዚአብሔር ጨመረ የሚገርማቸው ቺቴ ጥቁሩ ነበር አልበላም ብዙ ከልክሎ ነበር ግን ይበላ አሁን ይበላለው ተጣለው ውሃ ይጣጣለው ወተት ይጣጣለው ወተት አጥጣጣሉ ምሪንዳ ይጣጣሉ ጎመናት ይበላሉ ብዙ ነገሮች ይበላሉ እና እንደዚህ ነበር ግን አሁን ብዙ ከተፈወሰ በኋላ ውስጤን ተቀየረ ተለወጥኩት በመንፈስም ሁሉ ነገር እግዚአብሔር ለወጠኝ እግዚአብሔር ይመስገን ጌታ በረከቱ በእኛ ከፍቷል ደስ አለኝ ለዚህ ነው አንዳንድ ጊዜ መጥቼ እዚህ ቤተ ክርስቲያን እኔም ይካፈላለሁ ለግሞ አገልግሎት ይወጣለሁ ለወደፊትም ከእናንተም ጋር ወንጌል ይሰራለሁ አሁንም ይላለሁ ትክክለኛ ወንጌል ለወንጌል ራእይ ያላቸው አገልጋዮች ጋር ቆሜ ወንጌልን አገልግላለሁ ከእናንተ ጋር ይሰራለሁ ፍቅረኛ ነኝ እግዚአብሔር ይባርካችሁ አሜን አሜን ተመልካቾቻችን ከወንጌላዊ ኤልያስ ጋር ያደረግነው ቆይታ አሁንም እንደቀጠለ ነው እስኪ ወንጌላዊ በእንደዚህ አይነት እንደርሶ ታምሩ ላሉ ሰዎች ወይም እንደርሶ የተሰቃዩ ላሉ ሰዎች በተለይ ደግሞ አገልጋዮች ምን አይነት መልእክት ያስተላልፉላችኋል ምን ይመክሯቸዋል በብዙ አይነት እንግዲህ በሆስፒታል ሊሆን ይችላል በቤታቸው ሊሆን ይችላል አንዳንዶቹ ደግሞ የሆዳቸውን በሆዳቸው ይዘው በቤታቸው ተቀምጠው ሌላ ሰው ጋር ሄዱም ላለማጸለይ ምናልባት ሊሆን ይችላል እንግዲህ እንደ ሽንፈትም ተቆጥሮ ሊሆን ይችላል መውጣት ላልቻሉ መሄድ ላልቻሉ እርሶ እንግዲህ የዚህ ቤት አንድ የፎስ ፍሬኖትና እግዚአብሔር በነብዩ በኩል ክንዱን የገለጠበት ሰው ነውትና እስኪ ለነዛ ሰዎች ምን አይነት መልእክት ያስተላልፋሉ ጌታ ይባረክ እኔ የሚያስተላልፋቸው መልእክት አንዱ ለሶስት ሊሆን ይችላል አንደኛ ሰው እኔ ገልጋዮኝ እንዴት እጂ እዚያ ጋር ጸልዩልኝ ይላለው የሚሉት አሉ እንደዚህ የሚሉ አሉ ይፈራሉ እኔ ተመልሼ ደግሞ ህዝቡን አገልግላለሁ እዚያ ጋር ተጸልዩልኝ አሁን ደግሞ ተመልሼ ደግሞ ሰው ይቀበለኛል እንዴት ነው የሚሉት በፍራቱ ውስጥ ያሉ ሰዎች አገልጋዮችም አሉ እኔ ለሱ አንድ መልእክት ንግራቸዋለሁ መንፈስ ቅዱስ በየቦታው በተለያየ መንገድ ይሰራል መንፈስ ቅዱስ በኤልያስ ውስጥ ይሰራ የነበረው በኤልሳ ውስጥ ደግሞ ሌላ ነው ይሰራ ነው በኤልሳ ውስጥ ነው በሌላ ደግሞ እየሰራ ነበር መንፈስ ቅዱስ ስለዚህ ጥሩ አንድ ነው ሰጪው አንድ ነው
ጸጋው እየተላያየ ነው። ጸጋው እየተላያየ ስለዚህ መታችሁ ችግር ውስጥ ያላችሁ እንደኔ በብዙ ሲቃይና በብዙ በሽታ ውስጥ የነበራችሁ ተስፋ ያጣችሁ ሰዎች ሁሉ ወዲኑና የእግዚአብሔር ሰው አለ ዛሬም ይጸልያል ነገም ይጸልያል ጸጋው ይጨመረ ነው ጸጋው ይጨመረ ነው በጣም በእውነት ስለዚህ ኑና እዚህ ጋር ተገለገሉና እዚህ ጋር ተፈወሱና ወደ ስራቸው ሂዱና ከፈለጋችሁ ከነቢዩ ዘካርያስ ወንድሙ ጋር አብሮ የወንጌል አገልግሎት የገጠሩ የከተማው አብራችሁ ስሩ ትልቁ ነገር የሱ ራእይ ወንጌል ስለሆነ ነው የሱ ራእይ ወንጌል ነው ያው ወንጌል ስለሆነ ወንጌሉን አብረን ንስራ ኑና ስሩ እዚህም ኢየሱስ ክርስቶስ የሆነ ሰዎችን ሺባው ይዞ ሲመጣ ሺባውን ተራትሮ ጸሎ ፈውሶ ከዚህ በኋላ ደግሞ ከመንፈሳዊውን በሽታ ይኖራል ስጋ የስጋ መፈወስ የስ መንፈሳዊው በሽታ ይኖራል እሱም ይሰበራል አዎ ከአገልጋዮቹ ከማኞቹ ብዙዎቹ በብዙ አቅጣጫ የሚጨነቁት ይኖራሉ ስለዚህ አጣጭ በመንፈሱም በስጋን ፈውስ እዚህ ጋር ስላለ ኑና ተፈወሱ እግዚአብሔር እናንተ ጋር ሆኖ በእናንተ ይሰራል ይላችኋለሁ አመሰግናለሁ ተመልካቾቻችን በድጋሚ መልካም በዓል መልካም ቆይታ እንዲሆንላችሁ እንመኛለን ወንጌላዊ እስኪ በመጨረሻ እንግዲህ እግዚአብሔር ለርሶ ስላደረገው ታላቅ ነገር እግዚአብሔርን እጅግ አድርገን እናመሰግናለን እርሱም ደግሞ ማመስገን የሚፈልጉት እንዲሁም ደግሞ ዛሬ በዓል ነውና እንኳን አደረሳችሁ ማለት የሚፈልጉትም ሰው ካለ አያይዘው ሁለቱን ይናገሩ እሺ መጀመሪያ ለዚህ ላ Glory of God TV unkan fitinsaye bal basalam adasachu lallo la egziaber sow nabiyu zakaria na betsabo hullu lezi ziga imi betekristian hizbu la kristian ba alam ya yallo kristianochu hullu unkan la tinsaye bal በ2015 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ ኢላለሁ ይህም ለሰላም ይሁንላችሁ አመሰግናለሁ እግዚአብሔር ይባርካችሁ ኢላለሁ አሜን ወንጌላዊ ጥሬና ክብሮ እንግዲህ እዚህ ድረስ ለመጡና ይሄንን አይነት ምስክርነት ስለሰጡ በጣም አመሰግናለሁ እግዚአብሔር ይባርኩት ማለት እንፈልጋለሁ በድጋሚ ደግሞ በኦሮምኛ ለተመልካቾቻችን እንኳን አደረሳችሁ መልእክት ያስተላልፉልናል ከዚያ በተጨማሪ ደግሞ መጨረሻ ላይ ለነብይም ለአገልግሎትም ለዚህ ቤተክርስቲያን ማገልገያዎች ጸልየውልን እንጨርሳለን ማለት ነው በኦሮምኛ እንኳን አደረሳችሁ ይበሉልን ወልዳ ክርስቲያና አዱኛ ረመረን ሁጅራን ሁንዱማፍ በጋ አያነዱ አከው ጎፍታ ኬኛ ኢየሱስ ክርስቶስ ሰበራ ኩመለማፍ ኩደሸይቲ በጋጌ ሲንገ እንጀራ በጋጌ ሰኒ ማቲ ከሰኒ ወጅን እዲዮታ ከሰኒ ወጅን በገገሰኒ ጀዳ በረቶኒ ወሪ ስነሪ ቲዮሎጂ ረጅርተን ወሪ ባይብል ስኩል ረጅርተን በረቶኒ ወሪ ገይ ወነብምሳ አደደረጅርተን ሁንዱም ቲከሰን ማቲን ኮ ወሪ ቢያ አደደረጅርተን ሁንዱምቱ በጋ ጎፍታን ዱዋከው ጎፍታከኝ ኢየሱስ ክርስቶስን ነጋዳን እሲንገይ ጀዳ በገመደን እንጀራ አከሱማስ ቲቪ ግሎሪ ኦፍ ጋድ ኢፊ በጋ ዋቀዮ ከናን ሲንገይ ነም ዋቀዮ ራጂ ዘካርያስ ወንድሙ ማቲሳ ወጅን በጋ ዋቀዮ አየነዱ አከውካን ሲንገይ እንጀራ በገመደን በጋ ወጅን ገመኔ ዋቀዮ አከከንቲ ነማ ከሲኑ ጎዴ ነማ ሐራኑ ጎዴ በረጃ ለሊበት ከቲ ጃላ ከሲኑ ከነ በረተኩማን በረከቲ ተኩማ አፉራ ኑፍ ከነ አከረቲሞ በራ ሐማ ከቲ
waaqayyo afuurasaa ergee nama kana afuurasaa dhangalaasee dhugaaf afuuraan nama hojii waaqayyo hojjetu raajii zakkaariyaas wandimmuu nuuf kaasusaatti waaqayyoof galanni guddaa ta'u jedha. Dursa waaqayyoof galanni guddaa ta'u jedha. Isas immoo waaqayyo isaa eebbisu ayyaanni waaqayyo tokkummaan afuura qulqulluu hanga dhumaatti isaa wajjin haa ta'u jedha. Hunduma keessatti wajjin haa ta'u jedha. Eebbifama, galatooma, baay'ee isin kabaja, baay'ee isin jaalladha. Waaqayyo isin haa eebbisu. Ulfaadha waamicha akkasii naa gootanii asiin waamtanii na gaafachuu keessaniif kun hojii afuuraa keessaa isa guddaadha. Waaqayyo isin haa eebbisu. Ulfaadha jedha. ወንጌላይ በጣም እናመሰግናለን እግዚአብሔር ባርኮት። አሁን ደግሞ ይጸልዩልንና የመጨረሻ ፕሮግራማችን ይሆናል ማለት ነው። እናመሰግናለን እናከብራለን ድንቅና ታምራት የምትሰራ የእግዚአብሔር ልጅ ናዝሬቱ ኢየሱስ ክብር ምስጋና ለአንተ ይሁን። አሜን። አመሰግናለሁ አከብራለሁ ጌታ ሆይ እኔን ባሪያህን እኔ ምስኪን ሰው ረቱን ጌታ ኢየሱስ በፈውስ ወደ እኔ መጣ። ክብር ለአንተ ይሁን። አሜን። አሁን ደግሞ ለዚህ ቤተ ክርስቲያን እጸልያለሁ። ለአገልጋዮቹም ለነቢዩም እጸልያለሁ። በጌታ በኢየሱስ ክርስቶስም ክብር ምስጋና ለአንተ ይሁን። አሜን። አንተ ድንቅ ነህ፣ ድንቅ አምላክ ነህ። አትቀየርም አትለወጥም። እስከ መጨረሻ ጸንቴ የምትኖር እውነተኛ አምላክ የክብር ንጉስ ኢየሱስ ሆይ ክብር ለአንተ ይሁን። አሜን። አሁን ደግሞ ጸልያለሁ ለዚህ ቤተ ክርስቲያን ራይ በራዩ በጌታ በኢየሱስ ክርስቶስም እንድትባርክ ጸልያለሁ። አሜን። በጌታ በኢየሱስ ክርስቶስም አገልጋዮቹን ሹማግሌዎቹም አሁንም ጌታው ጨምሬ ላለው የእግዚአብሔር ሰው ነቢይ ዘካርያስ በኢየሱስ ክርስቶስም እንድትባርክ ጸልያለሁ። አሜን። የአብርሃም አምላክ፣ የኢስሐቅ አምላክ፣ የያዕቆብ አምላክ በጌታ በኢየሱስ በረከቱ በአብርሃም ላይ የነበረው በረከት በይስሐቅ ላይ የነበረው በረከት በያዕቆብ ላይ የነበረው በረከት ልዩ በረከት ልዩ መገለጥ በጌታ በኢየሱስ ክርስቶስም በባሪያው ላይ እንዲመጣ በቤቱ በቤተክርስቲያኑ በአገልጋዮቹ ላይ እንዲመጣ ጸልያለሁ። አንተ ሁሉም ትችላለህ። ኤልሻዳይ ነህ አንተ ገናና አቻ የሌለ የእግዚአብሔር ልጅ የክብር ንጉስ በጌታ በኢየሱስ ክርስቶስ የነሱ እንቆቅልሻውን ይፈታ። አሜን። የወንዶቹም የሴቶቹም እንቆቅልሽ ይፈታ። አሜን። በኢየሱስ ክርስቶስም ወደ በረከት ይግቡ። አሜን። ወደ መንፈሳዊ በረከት ወደ መንፈሳዊ ህይወት ይግቡ። አሜን። በስጋም በመንፈስ በኢየሱስ ክርስቶስም እንዲባረኩ ጸልያለሁ። አሜን። ባርኳቸው። አሜን። በኢየሱስ ክርስቶስም ባርኳቸው። አሜን። ጌታ ኢየሱስ ሆይ በኢየሱስም ቋጠሮው ይፈታ። አሜን። ቋጠሮው ይፈታ። አሜን። አጋንንት ከፊታቸው ይመታ። አሜን። ተራራው ከፊታቸው ይነሳ። አሜን። ጨለማው ከፊታቸው ይነሳ። አሜን። ቀንበር ከላቸው ይሰበር። አሜን። አንተ ድንቅ አምላክ ነህ። ሁሉም ትችላለህ። በጌታ በኢየሱስ ይባል ደግሞ የሰላም የአንድነት የበረከት እንዲሆን ጸልያለሁ። አሜን። እዚህ የሚቀሩት ከነሱ ጋርውን። አሜን። ጌታ ኢየሱስ ሆይ ቀሪ ዘመናችን ባርክልን። አሜን። ኢየሱስ ሆይ ጸልያለሁ የኛ መጨረሻን አሳምረን። አሜን። አሳምረን። አሜን። በኢየሱስ ክርስቶስ ስምና ስልጣን አሜን። አሜን። ጌታ ኢየሱስ ይባርካችሁ። አሜን። ተባረኩ። አሜን። እግዚአብሔር ይባርካችሁ። አሜን። ጌታ ይባርክሽ። ተባረኪ። አሜን። ጌታ ይባርክሽ።
ተመልካቾቻችን ከወንጌላዊ ኤልያስ ጋር የነበረን ቆይታ ይሄንን ይመስል ነበር። እግዚአብሔር እንግዲህ በብዙ እንደመከራችሁና እንዳስተማራችሁ አንጠራጠርም። ከቀሪ የግሎሪፍካቲቪ ፕሮግራሞች ጋር መልካም ጊዜ መልካም ቆይታ።